እኔ እወድሻለሁ አልኳት። ደስ አላት። እያለቀሰች ማንም ለእኔ ግድ የሌለው ይመስለኝ ነበር አለችኝ። እኔ ግድ አለኝ አልኳት። ማልኩላት። እየተጨዋወትን አመሸን። ብትሞትብኝ ብዬ ሰግቼ ይመስለኛል አብረን እንድናድር ተለማመጥኳት። ተስማማች። እየጠጣን ትንሽ ፈገግ ቆዝም እያለች ብዙ ጉዳይ እየቀደድን እየተጨዋወትን አመሸን። ቆሎና ቢራ ቀረብኩላት። ቆሎ እየቆረጠምን ቢራ እየጠጣን ቢጃማ አውጥቼ ሰጠኋትና ሱቅ ዕቃ ለመግዛት ወጣሁ። ትንሽ የማልገዛውን ዕቃ እየጠየቅኩ ቆይቼ ተመለስኩ። ቢጃማዬን ለብሳ ቆየችኝ። ቢጃማዬን ገላዋን አስገብታበት አሳምረዋለች። መሞናደሏን ቢጃማዬ ያሳበቅባት። አይኗ፣ ሁኔታዋ፣ አወራሯ፣ ሁሉ ነገሯ መሞናደሏን ከልሎታል። ሰው ስሜትን ሳያነብ ስሜታዊ ከሆነ ምኑ ጋ ነው ሰውነቱ? ትንሽ እንደተጨዋወትን የአልጋውን አንሶላ ገልጠን ገባን። አቀፍኳት። ሳቅፋት ሰውነቷን ኩምትር እንዳደረገች ነበር። መሳቀቋ ገብቶኛል፣ ግን እንዳልገባኝ ሆኜ ግንባሯን ሳምኩት። አሳሳሜ አትሳቀቂ፣ ይኸው ትከሻዬ የሚል መልእክት ለማስተላለፍ ነበር። ግንባሯን በታላቅነት ባለውልሽ ነው የሳምኳት። መልእክቴ በትክክል ይድረሳት አይድረሳት አላወቅኩም። ሲያጉረመርም የነበረው ዶፍ ዝናብ ዘነበ። አቀፍኳት። በረዳት ወይ አመነችኝ መሰል በደንብ ጥግት ብላ ታቀፈችኝ። ለምንድን ነው የምወደውን ነገር ሳፈጥበት ገሸሽ የሚለው? ለምንድን ነው ችግሬ ስስቅበት የማይሄደው? የምጠላውን ሳይቀር መውደድ ስጀምር ጥላ ያጠላበታል። ተደግሞብኝ ወይ ደግሞ አይነ ጥላ ይሆን ለማለት ጫፍ ላይ እየደረስኩ ነው። በለሆሳስ ስታወራ በጨለማ ውስጥ ኩልል ያለ እንባ የፈሰሰች ይመስሎኛል። ይህን የቅሬታ ድምፅ ከእንባ ውጪ መተንፈስ የሚቻል አልመሰለኝም። አይዞሽ፣ ሁሉም በጊዜው ይስተካከላል። ሳንካ የሆነብሽ ሁሉ ወደ ጥሩ ይለወጣል። ትላንት የከበደን ስንት ነገር ቀሎልን የለም? የበለጠ አቀፍኳት። ደረቴ ላይ ተኛች። የሆነች ነፍስ አምናኝ የተጠለለችብኝ መሰለኝ። ሙሉ ሰው የሆንኩ መሰለኝ። ስጋዬን ችላ ማለት የምችል አይነት ስሜት ተሰማኝ። ደረቴ ላይ እንደተኛች በደስታ ፈገግ አልኩ። እንዳቀፍኳት እንደታቀፈችኝ ሌሊት ላይ ባነንኩ። አምልጣኝ ራሷን እንዳትጎዳ እንዳትሞትብኝ፣ እንደ አባቴ ብቻዋን እንዳልተዋት፣ እንደ ክፍል ጓደኛዬ ብሬ ሞት ላይ ቆማ ልገፈትራት፣ እንደ ልጅነቱ ጓደኛዬ አቢ ራሴን ብቻ አድኜ ሞቷ ላይ አስተዋጽኦ እንዳላበረክት ባነንኩ። እንደ እናቴ ስታመልጠኝ የማይገባኝ እንዳልሆን ጭልጥ ካለ ሞትን ከሚያክል እንቅልፍ ነቃሁ። መባነን ያልቀሰቀሳትም። አየኋት። እንቅልፍ ውስጥ ጭልጥ ብላለች። አምናኝ ባዶ ክፍል ራሷን ገላዬ ላይ ጥላ ተኝታለች። ደስ እንዳለኝ ለመተኛት ሞከርኩ። እንቅልፌን ባንኛ አስደንግጬው ነበርና ሳልተኛ ነጋ። ጠዋት ቁርስ በላንና ሄደች። 11 ሰዓት ከ20 ቴክስት ላከችልኝ። ብቻዬን ስላልተውከኝ አመሰግናለሁ። እንዳልሞት ስላደረግከኝ፣ እንደምወደድ እንደማስፈልግ ስላሳየኝ፣ መሄጃ ትቼ መሄጃ ስለሆንከኝ አመሰግናለሁ። ቴክስቱን እንዳነበብኩ አለቀስኩ። ለመዋሰብ ታግያት ቢሆን ኖሮ እንዴት ነበር የሚሰማት? ብሶቷን ቀላል ነገር አድርጌው ቢሆን ኖሮ ብዬ አሰብኩ። በሶስተኛው ቀን የትላንቱን ብሶትና ተስፋ መቁረጥ ብዙ አላየሁባትም። አትሞችብኝ ብዬ ስላለቀስኩ ደስ እንዳላት ሁኔታዋ፣ ንግግሯ፣ አስተያየቷ ነገረኝ።
እኔ ግን እምባዬ ፍቅር አልነበረም። የትላንት ጸጸት ተባሳይ ነው። ብትሞት የነፍሰ ገዳይነት ስሜቴ ይቀሰቀሳል ብዬ እንደሰጋው ብናገር ማን ያምነኛል? አንዳንድ እውነት አሳማኝነቱ ለባለቤቱ ብቻ ነው። ውሸት፣ ቀደዳ፣ ጉራ ምናምን ነው የሚሆነው። ከሚገድል እውነት የሚያኖር ውሸት አይበልጥም። ታሪክና ገመናን ዝም ብሎ አውላላ ሜዳ ላይ ማፍሰስ ነው የሚሆነው። የልቤን እውነት የማውቀው እኔ፣ የሆነውን የማደርገውን የማውቀው እኔ። እውነቴ ልቤን ከሞላልኝ ካኖረኝ አይበቃም? ከአድኃኖም ምትኩ መጽሐፍ ላይ በመኖር በኩል ከተሰኘው የራስ እውነት ከሚለው አጠር ያለ ታሪክ ላይ ተወሰደ።